የምንኖር ሰዎች ለዛ ይሆናል ይቻል ተፈጥሯችን ያስለሆነ ይሆናል ግን አሁን ለውጣለ በዛ ነው አሁንስ ችለን ነው የምናልፈው ምን ሄደውስ መንገድ ትክክለኛ መንገድ ነው አሁን የተሻለ የተቀየረ ነገር አለ ኢትዮጵያነት ከፍ ሲልና ያለን ኢትዮጵያነት ደግሞ ጉርጓር ተቀብሮና ይዋል ሰው እነዚህ ወደፊት ምን ሄድበት መንገድ ትክክለኛው ፓዝል ላይ ነው ያለ ነው የሚለው እንድታብራራልኝ በመቻል አይደለም ከዚህ በኋላ በመወሰን እንዴት ይወሰናል ኔም አንተም ሐሳባችን ምን ኖርበት አገር ምን አይነት መሆን እንዳለበት መወሰናል ያን ስንወስን የተግባር ሰዎች መሆን አለበት በምናምንበት ገብተን ይሄንን የኔናንተ ህይወት የሚወሰንበትን ጥቂት ሰዎች ወስነው እንዲወረውሩልን መፍቀድ የለብንም መሳተፍ አለብን በምንም ነገር ላይ ህይወታችንን በሚመለከት የጥቂቶች እንትን ተደርጎ መታየት የለበትም እና ሁሉም ሰው እነከሌ ያረጉታል ሳይሆን እኔ ለኔ መብት እኔ ለኔ ነጻነት ብዬ መቆም አለብኝና ትልቁ የሚመስለኝ ኃላፊነት መውሰድ ነው አለዛ ሌሎች ባወቁት ውስጥ የምንኖረው ኑሮ ተመሳሳይ ነው ሌሎች በሚጽፉልን በሚያዙን ነገር ለመኖር ከእንግዲህ ወዲያ መፍቀድ የለብንም ከዚህ በኋላ ደግሞ አንችልም እውነት ለመናገር ዓለም በዚህ አይነት እንቀጥል ብንል እንኳን የዓለም ሁኔታ ስለማይፈቅድ እንጠፋለን ስለዚህ የሚመች ሀገር ማድረግ የእያንዳንዳችን ኃላፊነት ነው እሺ አመሰግናለሁ ስለገኘነ በጣም ደስ ብሎናል እኔ ምንድነው ሐሳብ መስጠው አጭሩ ማለት አንተ ትንሽ ሐሳብ ትንሽ ማንነት ሳይዝህ ትልቅ ማንነት ኢትዮጵያን ይዘህ ለኢትዮጵያ በጎ ያረክ ያው ብዙ ዜጎች አሉ የሚደገፉ አንተ ከተለው በቤታቸው ሆነው ለኢትዮጵያ ብዙ ነገር የሚያስቡ ማለት ነው ግን ወደ ውጭ ወጥተው ማረክ ያስቸግራቸው ቢወጡ እንኳን ቢጀምሩ አንድ ነገር አንድ ሰው የሆነ ነገር ካላቸው ወደ ሞራላቸው ተነክቶ የሚወድቋሉ ያ ነገር ሰው ተቋቁሞ ወደፊት ችግሮች እንዲወጣ የሚያደርገው ምንድን ነው ያን ካለ ያለህን ልምድ እና ያንሸር ብታነ ከግንቦት 283 በፊት ሁሉም ብሔረሰቦች ኢትዮጵያ ውስጥ ነበሩ ሁላችንም ነበር ሁላችንም ኖሮ እንደ ኢትዮጵያ ነው ግን አንዳንድ ተጨማሪ የመጡ ነገሮች አሉ በቋንቋ መዳኘት በቋንቋ መጻፍ በባህልን ማክበር እና እነዚህ ማደግ መደረግ ነበረባቸው ትክክል ነው ግን እንደዚህ አጥር ተሰርቶ ግን እንድንፋለስ እንድንናከስ የተደረገው ግን በቅድና በፕሮግራም ነው ምን ይከለክላል አንተ የመሰለህን ቋንቋ ተናገር እኔ ለማዳም ምን ይቸግረኛል አንተን ለማክበር ምን ይቸግረኛል እኔ ሆን ብለው ግን የጠላትነት ነገር ስለሰሩልን ብቻ ነው እና ያልኖር ለማስመሰል ከ30 ዓመት በፊት እንዲህ አይነት ነገር የለም ኢትዮጵያ ተወረረች ሲባል ሁሉም ከየጓዳው ነው የወጣው ኢትዮጵያን ለማዳን ኢትዮጵያ ማህይሞች በዛሉና መሰረተ ትምህርት ሲባል ሁሉም አንድ ላይ ነው የዘመተው ይሄ አሁን የመጣ ነው ለዚህ እኮ ነው ግራም ይገባኝ እኔ ስመጣማ ያውና እናንተ ጋር ያለው ነገር ይለያያል እኔ ውስጥ የለም ያንስል ግን ማንነት የለኝም ብሔር የለኝም ምናምን አይደለም በኢትዮጵያነቴ ሁሉንም ማድረግ ስችል ለምን አጥር ይሰራልኛል ነው እኔ ለምሳሌ ማቻቻል ምን እንደሆነ ልንገራችሁ እናቴ ወልቃይት ነው ትውልዷ ቤተሰቦቿ ወንድሞቿ የከፈሉትን መከራ ነው ያውቃሉ ግን ይሄ ለኢትዮጵያ እንትን እንዲሆን ይሄንን እሳት እየዞርኩ መልኮስ አልፈልግም ምንድነው ኢትዮጵያዊ ስንሆን ብቻ ስለሆነ አለዛ አጥር ሰርተን አይቆምም እኮ እንደው እነቴን ነው ምነግራችሁ እንዲሁ ከቀጠልን ደግሞ መሰለ አንደኛ ልዩ ኃይል አቋቁመናል የየክልል ልዩ ኃይል አለ እኔ የትኛውም ክልል ሄጀ ክልል አይደለም ስባል you think ya ye kililu police len yemiyagez imeslachual fitim magen imeslachual bemin sinelbon addegena na ye hullu aschegari no gin yemiyanoren ene ahun jijiga heje suq bkeft min chigral mekele heje bun tin coffee bet bkeft ahun ihin sinegrachu amrachu ust mil neger aymeta already chinqlatachu musles tesara bichano yenebero unet kin indesu ማንም የኢትዮጵያ መሬት ውስጥ መኖር ይችል ነበር እንዳይኖር ግን አጥር ተሰርቶልና እንዴት እናፍርሰው መጀመሪያ ከውስጥ ከራሳችን ነው ማፍረስ ያለብን ወንድምህ መሆኑን ዜጋ መሆኑን ያንተ መሆኑን ማመንና መቀበል ነው ከዛ ላይ በጥርጣሬ ማየት ማቆም ነው ያ ከሆነ ኢትዮጵያዊነት ማበብ ይችላል ለምን የተሰራበት ዘመንና ድርና ማቁ ጠንካራ ነው በጣም እናመሰግናለን ታማኝ ሐሳብህን ስላካፈልከን ተሳታፊዎቻችንም እዚህ መጣችሁ ሐሳባችሁን ስላካፈላችሁን እጅግ አድርገን እናመሰግናለን